ከተአምራቶች ሁሉ እጅጉን የላቀ ነው። ከስህተትም ሆነ ከሰውሽ ጣልቃ ገብነት የጠራው የተከበረው የአላህ ቃል ቅዱስ ቁርአን። ቁርአን በተወዳጁት ባነበቡት ቁጥር ፍቅሩ ይጨምራል። ባስተነተኑት በተመረሩበት ቁጥር ልቅናን ይጨምራል። አላህ ሱብሃነሁ ወተዓላ ከተከበረው ቅዱስ ቁርአን ጋር ጠንካራ ተስስር ያላቸውን ያከብራቸዋል። ቁርአንን ያላቁትን በተለየ መልኩ በክብር ስማቸው ሰዎች ዘንድ ይወሳል። በዛሬው ብሩስብ እና ዝግጅታችን ከቁርአን ጋር ልዩ ተስስር ያላቸውና በቁርአን አቀራራቸው ብዙዎች ላይ ተጽዕኖ ካሳደሩ የቁርአን ሐፊዞች መሃል የተወሰኑት መርጠን እንቃኛለን። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا ማሂር ኢብኑ ሐምድ ኢብኑ ሙአቅል አልሙአቂሊ አልባሉይ ይባላሉ። እንደ አውሮፓውያን የዘመን አቆጣጠር በ1969 በቅድስቲቷ ከተማ በመዲና ተወለዱ። ሸህ ማሂር የተዋጣላቸው ሂሳብ ሰው ቢሆኑም የሥራ ዘርፋቸውን በመቀየር የተከበረውን ቅዱስ ቁርአን በቃላቸው በመሐፈዝ ሙሉ ለሙሉ ፊታቸውን ወደ ቁርአን አዙረዋል። በኡሙል ቁራ ዩኒቨርሲቲ በሸሪዓ የማስትሬትና የዶክትሬት ዲግሪያቸውን ይዘዋል። እንደ አውሮፓውያን አቆጣጠር በ2006 እና በ2007 የመስጂድ ነበዊ ዋና ኢማም በመሆን ያገለገሉ ሲሆን በመስጂድ አልሐረም ለበርካታ ጊዜያት የተራዊህ ሰላትን በመምራት ምእመኑን ያሰገዱና በአሁን ሰዓት የመስጂድ አልሐረም ኻቲብ በመሆን እያገለገሉ ይገኛሉ። ወለቀድ አርሰልና ኑሐን ኢላ ቀውሚሂ ኢንኒ ለኩም ነዚሩ ሙቢን ألا تعبدوا إلا الله إني أخاف عليكم عذاب يوم أليم فقال الملأ الذين كفروا من قومه ما نراك إلا بشرا مثلنا وما نراك اتبعك إلا الذين هم أراذلنا بادي الرأي وما نرى لكم علينا من فضل بل نظنكم كاذبين የሸህ ማሂር የቁርአን አቀራር በብዙ በየዓለማቱ በሚገኙ ሙስሊሞች ይታወቃል። እንደሳቸውም በርካቶች ቁርአንን ለመቅራት ይጣጣራሉ። وإن من شيعته لإبراهيم إذ جاء ربه بقلب سليم إذ قال لأبيه وقومه ماذا تعبدون ياسر ابن راشد ابن حسين الأوداني الدوساري بالالو ولدታቸው እንደ አውሮፓውያን የዘመን ቀመር በ1981 በሳውዲ አረቢያ ሪያድ ውስጥ ነው። ሸህ ያሲር አልዶሳሪ ቅዱስ ቁርአንን ገና በ15 ዓመታቸው ሙሉ ለሙሉ በቃላቸው ያዙ ሲሆን በኢማም ቢን ሳውዲ ኢስላሚክ ዩኒቨርሲቲ በሸሪዓ በመመረቅ እንዲሁም በዛ ዩኒቨርሲቲ በሕግ ትምህርታቸውን አጠናቀዋል። ሸህ ያሲር አልዶሳሪ በሪያድ በሚገኘው የዳኺል መስጂድ ዋና ኢማም ሲሆኑ በተለያዩ ጊዜያት የተለያዩ ሀገሮች ውስጥ ኢማም ሆኖ እንዲያሰግዱ ጥሪ ተደርጎላቸዋል። ከነዚህም ውስጥ ዩናይትድ አረብ ኤሚሬትስ፣ ባህሬን፣ ግብጽና ስዊዘርላንድ ይገኙበታል። እንዲሁም በመስጂድ አልሐረም ለምእመናን የተራዊ ሰላትን በመምራት በርካታ ጊዜያት አሰግዷል። عن النبإ العظيم الذي هم فيه مختلفون كلا سيعلمون ثم كلا سيعلمون ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا
وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا. የሸህ ያሲር ረጋለ የቁርአን አቀራር ብዙዎችን የሚማርክ ሲሆን በርካቶችም በቂራአታቸው ለይተው ያውቋቸዋል። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين. سعود ابن إبراهيم ابن محمد الشريم بشيزت إمتو سلسارات بسعود عربيا رياد استولدو بيتسو تشاچو كسعود عربيا كبنو زيد قوساوش كمي مززو كحركي سيهون شاه سعود شريم يهولتن يادرجا تمرتاچو لما تناقق بمجرش عمت ليسيهونو قرآنن مولو لامولو بكالاتشو بمياز حفيد القرآن مهون چلوان. በሺዘት 191 በንጉስ ፈሃድ አማካኝነት የተከበረው የመስጂድ አልሐራም ኢማምና ኻቲብ በመሆን ተሹሞ የነበረ ሲሆን በሺዘት 192 የሳውዲ ከፍተኛ ፍርድ ቤት ዳኛ በመሆን አገልግሏል። በሺዘት 193 በተከበረው መስጂድ አልሐራም ማስተማር ጀመሩ። በሺዘት 195 ከኡሙል ቁራ ዩኒቨርሲቲ የዶክትሬት ዲግሪያቸውን መያዝ ችሏል። ሸሃል ሹረይም የሸሪዓና የእስልምና ጥናት ማዕከል ዋና የበላይ ጠባቂ እንዲሁም በኡሙል ቁራ ዩኒቨርሲቲ የፊቂህ ፕሮፌሰር ናቸው። ኢና جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى ولا تتبع الهوى فيضلك عن سبيل الله إن الذين يضلون عن سبيل الله لهم عذاب شديد بما نسوا يوم الحساب وما خلقنا السماء والأرض وما بينهما باطلا ذلك ظن الذين كفروا فويل للذين كفروا من النار. የቁርአን አቀራራቸው በብዙዎች ዓለማችን ሀገራት ተለይቶ የሚታወቅ ሲሆን ቂራአታቸው ብዙ ቦታዎች ላይ ተሰራጭቶ ተጽዕኖአቸው ላቅ ያለ እንዲሆን ሆኗል። አልሐምዱሊላሂ ረቢል ዓለሚን አርራህማኒ ራሂም ማሊኪ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. شهر عد بن محمد بن الكردي በሺዘት 191 በኢራቅ ኩርዲስታን ተወለዱ። በኪርኩክ ኢራቅ በሚገኘው የጥናት ማዕከል ምሩቅ ሲሆኑ በልዩ ሁኔታ በኪርኩክ ኢራቅ በሚገኘው ኢማሙ ሻፊ መስጂድና በዱባይ ሀባይ መስጂድ ኢማም በመሆን ተሹሟል። ሸህራድ በቁርአን አቀራራቸው ብዙዎችን መማረክ የቻሉ ሲሆን ለብዙዎችም ከቁርአን ጋር ያላቸው ግንኙነት እንዲስተካከል ሰበብ መሆን ችሏል። ቂራአታቸው ከሙስሊሞች በተጨማሪ ሙስሊም ያልሆኑትን ጭምር መማረክ ችሏል። وقال الذين لا يرجون لقاءنا لولا أنزل علينا الملائكة أو نرى ربنا. ባንዳር ቢን አብዱልአዚዝ ባሊላ በቅድስቲቷ መካ በሺዘት 175 ተወለዱ። ገና በልጅነታቸው ቅዱስ ቁርአንን በቃላቸው መያዝ ችሏል። ሸህ ባንዳር በፊቂህ በመካ በሚገኘው ከኡሙል ቁራ ዩኒቨርሲቲ በማስተር ዲግሪ የተመረቁ ሲሆን የዶክትሬት ዲግሪያቸውን በ2008 በዚሁ በፊቂህ ዘርፍ ከመዲና መያዝ ችሏል። ሸህ ባንዳር የመካዋና ኢማም በመሆን ያገለገሉና ምእመናኑንም የተራዊህ ሰላትን የመሩ ናቸው።
ብዙ መስጂዶች ላይ ኢማም በመሆን አሰግዷል። ከነዚህም ውስጥ ነውፍ አልሳውድ መስጂድና ባል አዚዚያ የሚገኘው አብዱል አዚዝ ቢን ባዝ መስጂድ ይገኙበታል። በጣይፍ ዩኒቨርሲቲ ረዳት ፕሮፌሰር በመሆን እያገለገሉ ይገኛል። واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا قالت إني أعوذ بالرحمن منك إن كنت تقيا قال إنما أنا رسول ربك لأهب لك غلاما ሸህ ባንዳር በቁርአን አቀራራቸው በብዙዎች ዘንድ ተወዳጅነትንና ዕውቅናን ማግኘት ችሏል። الذين كفروا من قومه لئن اتبعتم شعيبا انكم اذا لخاسرون فاخذتهم الرجفه فاصبحوا في دارهم جاثمين ሸህ ሰዓድ አልጋሚዲ በሳውዲ አረቢያ በደማም በ1968 ተወለዱ። ቅዱስ ቁርአንን ሙሉ ለሙሉ በ22 ዓመታቸው እድሜ ላይ ያፈዙ። በኡሱሉዲን ዩኒቨርሲቲ በሸሪዓ ዲግሪያቸውን አጠናቀዋል። ሸህ ሰዓድ አልጋሚዲ በእንግሊዝ፣ አሜሪካ፣ ኦስትሪያና የተለያዩ ሙስሊም ማህበረሰብ በሚገኝባቸው የዓለም ሀገራት ኢማም በመሆን ምእመኑን መርቷል። በተከበረው መስጂድ ነበዊ የተራውሂ ሰላትን በመምራትም አሰግዷል። الذين كذبوا شعيبا كأن لم يغنوا فيها الذين كذبوا شعيبا كانوا هم الخاسرين فتولى عنهم وقال يا قوم لقد أبلغتكم رسالات ربي ونصحت لكم فكيف آسى على قوم كافرين وما أرسلنا في قرية من نبي إلا أخذنا أهلها بالبأساء والضراء لعلهم يضرعون ሸህ ሰዓድ አልጋሚዲ በቁርአን አቀራራቸው በብዙዎች ዘንድ የታወቁና ዕውቅናን የተቸራቸው ታላቅ ቃሪ ናቸው። በቁርአን አቀራራቸው የብዙዎችን ልብ መማረክም ችሏል። ቁርአን ልቅናቸውን የጨመረላቸው ስማቸው በክብር እንዲነሳ ያስቻላቸው በርካታ ቃሪዎች አሉ። ቅዱስ ቁርአን የልቅናና የከፍታ መድረሻ እንዲሁም ያማረ ስነ ምግባር ለመላበስ የሚያስችል ድንቅ ተአምር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከናንተ በላጫችሁ ቁርአንን ተምሮ ያስተማረ ነው እንዳሉት ቁርአንን በመማርና በማስተማር ላይ መበርታት ይኖርብናል። አላህ ቁርአንን የሚወዱና የሚያስተነቱን መልካም ባሪያዎቹ ያድርገን።